በተሽከርካሪዎች ምክንያት በሚደርሰው የመንገድ ላይ ትራፊክ አደጋ በርካቶች ህይወታቸውን አጥተዋል። ብዙዎች ያካል ጉዳት ሰለባ ሆነዋል። እንዲሁም ንብረቶች ወድመዋል። ከመታየውና ከመስማው አደጋ ሁኔታ የተነሳ ሁሉንም የሚያስደነግጥና ወጥቶ የመግባት ዋስትናችን ጥርጣሬ ውስጥ የሚከት ወደ መሆን ደርሷል። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተመልካቾቻችን እንዴት ሰነበታችሁ? በትራፊክ አደጋ ምክንያት ህይወታቸው ያለፈ አደጋ እየደረሰባቸውና ሰው አየኛ ላይ በማለት አደጋ ድርሰው የሚጠፉ አሽከርካሪዎች በመኖራቸው የተጎጂ ቤተሰቦችም ይሁኑ አደጋ የደረሰባቸው ሰዎች ለከፋ ኢኮኖሚያዊና ማህበራዊ ቀውስ እየተዳረጉ ይገኛሉ። ይህንን ችግር ለመቀነስና ነባራዊ ሁኔታውን ባገናዘበ መልኩ ለማስተዳደር ይረዳ ዘንድ አዋጅ ቁጥር 559/2000 ተደንግጓል። የዛሬው መሰናዷችን በዚሁ ሐሳብ ላይ ትኩረቱን ያደርጋል። አብራችሁን ቆዩ። የመንገድ ላይ ትራፊክ አደጋ በተለያዩ መንስኤዎችና ምክንያቶች ይከሰታል። ያሳሳቢነቱን ደረጃም ከስራቸው አንጻር በመነሳት የትራፊክ ፖሊስና የጤና ባለሙያዎች ይገልጻሉ። የትራፊክ አደጋ በአሁኑ ሰዓት ካሉት የሀገሪቷ አስከፊ ከሚባሉ ነገሮች አንዱ አደጋ የትራፊክ አደጋ ነው ማለት ነው። ይሄ የትራፊክ አደጋ ደግሞ በምን አይነት መልኩ ይገለጻል? አንደኛ ለአደጋው ለዚህ ለሚደርሰው በህይወትና በሰውና በንብረት ላይ ለሚደርሱ አደጋዎች ማህበረሰቡ ወይም ያሽከርካሪ ክፍሎች ትኩረት መስጠት ግንዛቤው በጣም ይቀራል ማለት ነው። ይሄም ለዚህም ተያያዥ የሆኑ ነገሮች አሉ፣ ምክንያት የሆኑ ማለት ነው። እነዚህ ምክንያቶች ምን ምን ናቸው? አንደኛ ያሽከርካሪ የብቃት ማነስ በራሱ በርካታ መንስኤ ናቸው ማለት ነው። ሌላኛውና ሁለተኛው የተሽከርካሪ የቴክኒክ የብቃት ወይም የቴክኒክ ጉድለት መኖር ማለት ነው። ከነዚህ ጋር ሁለቱ ባንድም ይሁን በሌላ ለአደጋ መበራከትና በአገሪቱ ላይ ከፍተኛውን ቁጥር እንዲይዝ ያደረገው እነዚህ ምክንያቶች ናቸው የሚል እምነት አለኝ ማለት ነው። ይህ ትራፊክ አደጋ በጣም እየበዛ ነው እና ብዙ ፔሽንቶች ይመጣሉ፣ ብዙ እንትኖች አሉ። ግን እናስተናግዳለን ፔሽንቶቹ ማለት ነው። እንደመጡ ቅድማ እንሰጠዋለን። ቅድማ ሰጥተን ነው የምንሰራ። የመኪና አደጋ ግን አገራችን ውስጥ በጣም እየበዛ ነው። መኪና አደጋ ከትራፊክ ይሁን ከሹፌር ይሁን ከምን ይሁን አናውቅም። ሞት ድረስ አለው። ከገቡ በኋላ የሚሞቱ አሉ እና ከመጡ እኛ ጋር ከደረሱ ግን በደንብ እናስተናግዳለን። ሌላ ሰው ሳይሆን የመኪና አደጋ የመጣ ነው የምናስተናግደው፣ ቅድማ ሰጥተን ማለት ነው። በአቤት ሆስፒታል ውስጥ ሕክምና እየተሰጣቸው ካገኘናቸው ግለሰቦች መካከል አቶ አባይነህ ሞገስ አንዱ ናቸው። ከግንጭ ወደ አዲስ አበባ በመምጣት ላይ ያሉ ከአንድ ተሳቢ ተሽከርካሪ ጋር በመጋጨት ከአሽከርካሪው ጋር በስድስት ሰዎች ላይ ከባድ የአካል ጉዳት የደረሰባቸው መሆኑን ይገልጻሉ። አደጋው የተፈጠረው እኔ ወደ ከግንጭ ወደ አዲስ አበባ በመሄድ ጊዜ ተሳቢ ባዶ ፌሳር ተሳቢ የማይደረብበት መንገድ ላይ ተሳቢ ደርቦ ያን ደርቦ በመጣ ጊዜ እሸሸዋለሁ ስል እኔ ላይ ወጥቶ አደጋ ደርሶብኛል። ከኔ ጋር ስድስት ሰው ነው አደጋ የደረሰበት። በእኔ መኪና፣ በሱ መኪና ባዶ ነው፣ ምንም አልሆነም። የሱ መኪና በትራፊክ አደጋ ምክንያት የአካል ጉዳትና የሞት አደጋ የደረሰባቸው ተጎጂዎች ካሳ የማግኘት መብታቸው በአዋጅ መረጋገጡ ይታወቃል። በመሆኑም የሶስተኛ ወገን መድህን ዋስትና መግባት ጠቀሜታው የላቀ እንደሆነ አሽከርካሪዎች ይናገራሉ። ሶስተኛ ወገን መኖሩ ጥቅሙ አጋጣሚ አደጋ ቢደርስ ሶስተኛ ወገን ላይ በሚደርሰው ጉዳት ላይ እኛም ቤተሰባችንም ሳይጎዳ ካሳ ይከፍልልናል፣ እኛም አንቸገርም። ሁለተኛ መኪና ለመኪናም ቢሆን ከኢንሹራንስ ጋር በማገናኘት የእኛ ኢኮኖሚ አይጎዳብንም። ጥሩ ነው። ሶስተኛ ወገን መኖሩ ለእኔ በጣም ጠቃሚና ጥሩ ነው ብዬ ነው የማስበው። ያው ግንዛቤውን ወስደው ወደ ሶስተኛ ወገን ቢገቡ ለራሳቸው ጥቅም ነው፣ ለራሳቸውም ሶስተኛ ወገን ላይም ለሚደርስ አካላዊም ሆነ ቁሳዊ ንብረት ላይ የሚደርሱ ጉዳቶች ካሳ እሱም ቤተሰቡም አይናገርም።
እሱም ችግር ውስጥ አይገባም በያስባሉ። አው ላሽከርካሪ በጣም ተቀማለው አንድ ስትጋጭ ያው ወዲያውኑ ኢንሹራንስ ከኢንሹራንስ ጋር ታገናኛለሽ ከኢንሹራንስ ጋር ስታገናኚ ያለውን ነገር ኢንሹራንስ ይጨርስልሻል። እና ላሽከርካሪ በጣም ጥሩ ነው ብዬ ነው ማስበው። ታኛው ግን ተቀመጣው ወዲያው ከመና ፈጣን ከመና ለማግኘት ወዲያው ደሞ አከም ቦታ ወዲያው በፈጣን ሁኔታ ይቀበሉናል። ቦታ ቅድሚያ ይሰጠናል እና ይሄ ይጠቅማል ብዬ አስባለሁ። ሶስተኛው ግን ለራሱም ለሚያገለግለውም ህዝብ ነው የሚጠቅመው እና ይሄ ሶስተኛው ግን መግባቱና መክፈሉ ባለ ንብረቱም ለተገልጋዩም ሰው ጠቃሚ ነው ይጠቅማል ነው ማለት። ጠቀሜታው በጣም ብዙ ጠቀሜታ አለው። ምንድነው ዋናው ማለማው የተቋረጠውን ገቢ እስከ መተካት እስከሆነ ድረስ ያው ገንዘቡ 40 ሺህ ብር ይበቃል አይበቃም ጉዳዩ ያው ጥናትም መድን ፈንደስታ ደረጃን ሲበራሱ የጀመረው ስራዎችም ስላሉ ማለት ነው። እዛ ላይ ምንድነው በሁለቱም ሳይድ ነው ማየት አለብን። አንዱ ሳይድ በተጎጂዎች በኩል ማየት አለብን። አንደኛው ሳይድ አሽከርካሪውና የተሽከርካሪው ባለቤት ሳይድ ማየት አለብን። እነዚህ ሰዎች አትሊስት ጉዳት ቢያደርሱ ጉዳት መድረሱ አይመከርም አይፈቀድም መጠንቀቅ አለብን። ቢደርስ ያው መድረሱ አይቀርም አትሊስት 1-2% ሲደርስ አትሊስት መድን ፈንድ አስተዳደር ኤጀንሲና ኢንሹራንስ ኩባንያዎችን ይሄን ይክሳሉ። የመንገድ ላይ ትራፊክ አደጋ የደረሰበት ሰው በማንኛውም የጤና ተቋም አስተኳይ እርዳታና እስከ 2000 ብር የሚደርስ ህክምና አገልግሎት የመስጠት ግዴታ እንዳለበትና ከአገልግሎቱም በኋላ ከመድን ኩባንያ ወይም ከመድን ፈንድ ኤጀንሲው የሚጠይቅ መሆኑን 27(3)-4 ላይ ተገልጿል። በመሆኑም በከተማችን የሚገኘው የአቤት ሆስፒታል በብዛት የትራፊክ አደጋ ተጎጂዎችን ህክምና የሚሰጥበት ከመሆኑ ጋር ተያይዞ ቅድሚያ በመስጠት አገልግሎቱን እየሰጡ እንደሚገኙ የጤና ባለሙያ የሆኑት ሀሊማ ከደር ገልጸዋል። ፍጥነቱ ብሊዲንግ የሚያደርጉን ብሊዲንግ